አሁን ወደ ከተማው ዝግጅታችን እንሻገር ነው። የቡና ጊዜ የቡና ሰዓት ሲደርስ እንግዲህ አንተ ደግሞ ቦታውን ትለቃለህ፣ እኔና እንግዲህ ቡና እየጠጣን እዚህ ጋር ስለ ወተት እናወራለን። ባሳለፍነው ሳምንት በዓለም አቀፍ ደረጃ የወተት ቀን ተከብሯል። በአገራችንም እንደዚሁ እንግዲህ ስለሱ አዎ እኔ ፈንድሻ ቀብልሻለሁ። ቡናሽ ጠጪ ከእንግዳሽ ጋር መልካም ጊዜ። ውድን በኢቢኤስ ነው በመከታተል ላይ የምትገኙት። ባሳለፍነው ሳምንት በዓለም አቀፍ ደረጃ የወተት ቀን ተከብሮ ነበር። ዛሬ ቡና ሰዓታችን ላይ እንግዲህ ስለ ወተት ነው የምናወራው። በሀገራችን በአብዛኛው ወተትና የወተት ተዋጽኦ የብዙሃን እናቶችን ሕይወት በመደጎም ለሕፃናት ደግሞ እንግዲህ ተጨማሪ ምግብ በመሆን ያገለግላል። ነገር ግን ሀገራችን ካላት የቀንድ ከብት ሀብት አንጻር ሲታይ በቂ የወተት አቅርቦት አለን ወይ? ካለንስ እንዴት እንጠቀምበት? ችግሩስ ምንድን ነው? እያለን የተለያዩ ሀሳቦችን አንስተን ነው እዚህ ጋር የምንነጋገረው። እንግዳ ጋብዘናል። እንግዳችን አቶ ታሪኩ ተካ ይባላሉ። ከግብርናና እንስሳት ሀብት ሚኒስቴር የወተት ሀብት ልማት ዳይሬክተር ናቸው። እንኳን ደህና መጡ። በዓለም አቀፍ ደረጃ የወተት ቀን ባሳለፍነው ሳምንት ተከበረ። አገራችንም ላይ እንደዚሁ በተለያዩ እንቅስቃሴዎች ታስቦ ነበር፣ ዝግጅቶች ነበሩና የወተት እጥረት ባለበት ሀገር ላይ መባላችን አይቀርምና ከሱን ጀምር። መልካም። ያው አሁን እየተከበረ ያለው ቅድም እንደገለጽሽው በዓለም ለ18ኛ ጊዜ የወተት ቀን ይከበራል። እንደዚሁም ደግሞ እንደኛ ከአምና ጀምሮ ዘንድሮ ለሁለተኛ ጊዜ ነው በተለያዩ እንቅስቃሴዎች እያከበርን ያለ ነው። እንዳልሽው ይህ የዓለም የወተት ቀን ሲከበር አገሮች እንደ አገራቸው ተጨባጭ ሁኔታ ሊቀርፉት ከሚፈልጉት ችግር ጋር ካለባቸው መሰረታዊ ችግር አንጻር ነው የሚያከብሩት። ምክንያቱም ወተት የእሴት ሰንሰለቱ ረጅም ነው። የአርሶ አደር እጅ አለበት፣ የነጋዴ እጅ አለበት፣ የአቀናባሪዎች እጅ አለበት፣ እንደዚሁም የተጠቃሚዎችም እጅ አለበት እና በየንትኑ የተለያየ አይነት እንትን ይገጥመዋል። የእሴት ሰንሰለት ይዘቱ ሂደት ውስጥ የሚገጥሙት ችግሮች አሉና ከዚህ አንጻር አገሮች በየትኛው በእርባታው በኩል ያለባቸው ችግር እያወሱ ያንን ችግር የሚፈቱበት ቻለንጃቸውን እያቀለሉ የሚሄዱበት በግብይት በኩል ያለባቸው ችግር እየፈቱ ጥራት ከማስጠበቅ አንጻር ካለባቸው ችግር አንጻር እየተወያዩ እየፈቱ ሶሉሽን እያስቀመጡ የሚሄዱበት ነውና እኛም ምንም እንኳን በአገር ደረጃ የወተት ፍላጎታችን ለህብረተሰብ ካለን ተነጻጻሪ ጥቅም አንጻር አረጋግጠናል ባንልም ዘርፉን ለማነቃቃት እንደዚሁም ደግሞ ያለውም ወተት ከምን አንጻር ነው ወተት የመጥፋት ምልክት የሚታይበት የሚሉት ነገሮች መሰረታዊ ችግሮቻቸውም ጭምር የሚፈቱ መፍትሄዎች በውይይት በጥናታዊ ጽሁፍ እንደዚሁም ደግሞ በሚመለከተው አካል ደግሞ ለዚህን በመጥራት ችግር የማይፈታ ችግር የለምና እነኝም ችግር በመፍታት ጭምር እንዲከበር ያው እንደ አገር በዓለም ደረጃ የተሰጠውን ለዓለም የወተት ቀን ኩባያችንን እናንሳ በሚል በአገር ደረጃ እንደጠቀስኩት ለሁለተኛ ጊዜ በዓለም ደግሞ ያው ለ18ኛ ጊዜ ይከበራል ማለት ነው እና እኛም የዚህ የዓለም አካል ነንና ይህንኑ እያደረግን ነው። እንግዲህ ችግሮቻችንን ለመፍታትም ለማየትም እንዲያመቸን መከበሩ አንድ ጥሩ እድል ነውና ወደ ኋላ ላይ እንመለሳለን። እንግዲህ ችግሩ ምን ፈጠረው፣ እንዴት ነው የሚፈታው፣ ምን እየተሰራ ነው የሚለውን ወተት ጠቀሜታው ጠቃሚ ነው ምንም ጥያቄ በሌለው ብዙ መረጃዎች ያሉን ይመስለኛል። ግን በእናንተ ደግሞ አንደበት ሲገለጽ የወተትን ንጥረ ምግባዊ ጠቀሜታ እናንሳው። ያው ወተት እንግዲህ ተፈጥሮ የለገሰችን በነገራችን ላይ ያው ተፈጥሮ አመቻችታ የሰራችው ትክክለኛ ምግብ ነው። ለፍጡር ምርጡ ምግብ የሚል ስም ይሰጠዋል። ይሄ ሲነሳ የተባለበት ምክንያት አለው። ተመጣጥኖም ጭምር የተቀመጠ ነው በባህሪውና ይዘቱ በምናይበት ጊዜ ሁሉንም አይነት በእርግጥ ወተት 87.5% በተፈጥሮ ውሃ ነው። ቀሪው ነው ደረቅ ነገር የያዘው። እዚህ ውስጥ ቅባት አለ፣ ስኳር አለ፣ የገንቢዎቹ ፕሮቲን የሚባሉ አሉ። ከፕሮቲን ደግሞ ሁሉም ስታንዳርድ አማይኖ አሲድ የሚባሉት ከሀያዎቹ በሙሉ እስኪባል ድረስ አሉት። እንደዚሁም ደግሞ የቅባት ያልሆኑ ደግሞ የሚሟሙ ቫይታሚኖች፣ የማይሟሙ ቫይታሚኖች፣ ኦርጋኒክ ኢንኦርጋኒክ የሚባሉት በጣም የተሟላ ምግብ ነው። ስለዚህ ከዚህ አንጻር ለፍጡር ምርጡ ምግብ ነው ሲባል ለሕፃናትም ለአዋቂውም ለሁሉም የተሟላ ምግብ ነው ማለት ነው።
እና ወተት ያው በባህሪው ወተትን በላለን ወተትን ተጣጣለን ለኛ ደግሞ ከዛም በላይ ነው። ሶሾ ካልቸራሊ በመናይበት ጊዜ ባህላችን ምንቀባው ገንፎአችን ነው ክትፎአችን ነው ጨጨብሳችን ነው ሌሎችም የብሔር ብሔረሰብ ምግቦችም ጭምር ነውና በሶሾ ኢኮኖሚካሊን በመናየው ጊዜ ይሄን ነው ኢኮኖሚው ጉዳይ ብንተው እንኳን ቢያንስ በምግብነቱ በመናይበት ጊዜ ተመጣጣነ ምግብ ነው። ወተትን ጠጥቶ ይሄኛው ኒውትሪንት ወይም ደግሞ ይሄኛው ንጥረ ነገር ይዘት ጋፕ ይፈጠራል የሚባል የለም። በርግጥ ምግብን ዳይቨርሲፋይ አድርጎ ሁሉም አይነት ምግብ መብላት የኒውትሪሽን ኮንሰፕት እንዳለ ሆኖ ወተት ግን አብዛኛዎቹ ወይም ደግሞ ሁሉንም ኒውትሪንቶች እስክንል ድረስ አሟልቶ የያዘ መሆኑ ሳይንስ አረጋግጧል። ከአጠቃቀም አንጻር ለተነሳው ደግሞ ያው አጠቃቀም እንግዲህ ነው በተለምዶ እኛ ምናልባት ቅድሚያ ከመስጠትና ለህፃናትና ለነፍሰ ጡር እናቶች ካለባቸው የኒውትሪሽን ኤመርጀንሲ አንጻር ወደዛ ትኩረት ሊሰጥ ይችል ይሆናል። ነገር ግን እንደኛ በአብዛኛው ነገር ያመጋገብ ባህላችን ስናይ ወተት አዋቂ ከሆኑ በኋላ የአዋቂ ምግብ እንዳልሆነ የእንትኑ ምግብ እንዳልሆነ ነገር ግን የሁሉም ህብረተሰብ ደረጃ ላይ ወተት በተመጣጠነ ይዘቱም በጠቃሚነቱም ለሁሉም ህብረተሰብ የሚያስፈልጉት ምግብ ነው። ሌላው ደግሞ ወተት ስንል ቀድሞ አይምሯችን ውስጥ የሚመጣው የላም ወተት ነው። ስለዚህ ካጠቃቀም አንጻርም ችግር አለ ብን ወይ ወደ ቢል ጥያቄ ነው የምወስደው። ምክንያቱም ገጠር አካባቢ ፍየሎች ይኖራሉ። ሌሎች ወተት ስንል የትኛው ወተት ነው? ችግርም ካለብን ያጠቃቀም ደግሞ ምንድነው የገደበን? ባህል፣ ሃይማኖት? በርግጥ ካጠቃቀም አንጻር ክፍተቱ አለ። ልክ ነው። የላም ወተትን ቅድሚያ እንሰጣለን። በተለይ በዚህ በሰብልና በእንስሳት አቀላቅለው በሚይዙ በደጋው አካባቢ በአብዛኛው ህብረተሰብ በሚኖርበት አካባቢ የላም ወተት ነው። ነገር ግን ያው ከአጥቢ እንስሳት በሙሉ ወተት ይገኛል። ከአጥቢ ወተት እንደኛ ሀገር ላንጠቀማቸው ብንችልም ከአጥቢ እንስሳት በሙሉ እንጠቀማለን። በነገራችን ላይ የበግም ሌሎችም እንስሳት እንጠቀማለን። እንደኛ ሀገር ሶስት እንስሳት ዝርያዎች ግን ለወተት ትክክለኛ ምንጭ ናቸው። አርብቶ አደር አካባቢ ለምሳሌ በጣም ፕራይም የሆነውና ትክክለኛ መጠጣት የሚፈልጉትም እየጠጡ ያሉትም ለእንግዳ የሚያቀርቡትም ግመል ነው። እኛ ደግሞ በግመል ሀብት እንግዲህ ከምስራቅ አፍሪካ ከፍተኛ ቁጥር የያዝንን ከአፍሪካም እንዲሁና በርካታ ወተትም ደግሞ ለዚህ አካባቢና የህብረተሰቡ ኑሮ እየደጎሙ እያኖሩ ህይወቱን ጠብቀው ያሉ ነውና የግመል ወተት አለ። አሁን እኛ በየቤታችን ይሄ ዱቄት ወተት ኢንፋንት ፎርሙላ ብለን እንኳን የምንጠጣው ወተት ለልጆቻችን የምንሰጠው ወተት የፍየል ወተት ነው። በአብዛኛው ከፍየል ወተት ነው የሚቀናበረው። ምክንያቱም የፍየል ወተት ደግሞ በባህሪው ከላም ወተት ትንሽ ዲቬት ሲያደርግ ከሰው ወተት ጋር ወደ መቀራረብ የሚሄድ ነውና ይሄ ላክቶስ መፍጨት የማይችሉ ህጻናት እንኳን ወተት ሲጠጡ የሚከብዳቸው ብዙ ጊዜ የፍየል ወተትን እናቀርባለን። ፋቲያሲቼኖቹ አጫጭር ናቸው። ቫይታሚን ዲውም በቫይታሚን ዲ መልክ ነው ያለውና ካጠቃቀም አንጻር የሁሉም እንስሳት ወተት ነው። ምንድነው ፍየል ማርባት ለምሳሌ ለገጠር ህብረተሰብ ላም ከማርባት የተሻለ ቀላል ሊሆን ይችላል። ስለዚህ ለቤተሰብ ወተት ለማቅረብ የእርባታ ፍየሎችን ይዞ ወተት አልቦ መጠጣትም አንድ ትልቅ እንትን ነውና ለሁሉም አይነት ማህበረሰብ ለሀብታሙም ለደሃውም በየደረጃው ማድረግ የሚቻል ነገር ስለሆነ አጠቃቀሙም ትክክል ነው። ግንዛቤ ተፈጥሮ በትክክል መጠቀም ያለብን ነገር መሆኑ። እስቲ ወተትን የሚያመርቱ ከዛ ደግሞ አቀነባብረው ለገበያም የሚያቀርቡ ብዙ አካላት አሉ። ቢያንስ በግለሰብ ደረጃ በመጠነኛውም ቢሆን ይሰራል። ግን ያም ሆኖ ወተት በቅቶ አያውቅም። ችግሩ የቱ ጋር ነው? ችግሩ ያው ቅድም አስቀምጨዋለሁ። አንደኛ በመጠንም ቢሆን የምናመርተው ወተት ከሌሎች በወተት ሀብት ልማት ማምረት አደጉ ከሚባሉ ሀገር ደረጃ ላይ አልደረስንም። በቂ ወተት እያመረትን ነው ብለን እንትን አንልም። በዋናነት ግን ያመረትነው ወተትም ቢሆን አንዱ ትልቁ ችግሩ ተሰብስቦ በተቀናጀ ገበያ ሳይበላሽ በወቅቱ ለተጠቃሚው አካልም እየደረሰ አይደለም። ዛሬ እዚህ አዲስ አበባ ላይ ወተት 25 ብር ባልሽኝ ሞመንት እዚህ 100 ኪሎ ሜትር ወደ ሰሜን ሳትወጪ ወደ ገብረ ጉራቻ ሳትደርሺ የማታ ወተት ሳይሰበሰብ ሊያድር ይችላል። እንደዚሁ ደግሞ ከዋና መንገድ 50 ኪሎ ሜትር እንኳን ሳትገቢ ምንም አይነት ወተት የሚሰበስብም ተቋምም እንትንም ላይኖር ይችላል። ስለዚህ አንደኛ ያመረትነው ወተት አንድም በመሰረተ ልማት በመዘርጋት ሁኔታ፣ ሁለትም ይህንን ስራ ብሎ ከአርሶ አደር አካባቢ
ምቾት ከመይሰጡ የመንገድ አካባቢዎች ላይ የተለያዩ አማራጮች ተጠቅሞ በቴክኖሎጂ ታግዞ ወተቱን መሰብሰብ ላይ የሰበሰበው ወተት ሳይበላሽ አቀዝቅዞ አቆይቶ ለገበያ እስኪደርስ ድረስ እንትኑርዝማኔ የሸልፍ ላይፍ የሚባለው የመቆያ እድሜውን ማርዘምም አንድ ችግር ያለብን ነው ማለት ነውና እነኚህ ነገሮች سنስተካከል በመጀመሪያ የተመረተው ወተት ምክንያቱም አርሶ አደሩ ያመረተውን ከገዛ ነው መልሶ ነገም ያመርተልን ዛሬ ያመረተው ገበያ ላይ ሳይውል ቀርቶ ሳይሸጥለት ቀርቶ አሁንም ጨምራ ሀመርት ብለን ብንለው የሚሆን ነገር አይደለም እንደገናም ደግሞ የገበያው ደግሞ የከተማው ህብረተሰብ ደግሞ ይሄንን በአርሶ አደርጅ ያለውን ወተት ደግሞ ካላገኘ ጥረት መፈጠሩ አይቀርም ስለዚህ ይሄ ዘርፉ አንዱ የሥራ ዕድል መፍጠሪያ ወጣቶች ተደራጅተው ይሄን የወተት ማሰባሰቢያ ፋሲሊቲ አማልተው ቢገቡበት ውጤት የሚያመጡ የግል ባለ ሀብቱም ይሄንኑ ቢሰራ የሚያሳካው መሆኑ ሁሉ ጊዜ ገበያ ይስባል ገበያ ባገኘ ቁጥር አንድ ነገር ምንም አይነት ቅስቀሳ ሳይካሄድለት ምንም አይነት ድጋፍ ሳይደረግለት ነውና እንደኔ የገበያ መጥፋቱ ወይም ደግሞ በገበያ ላይ ወተት መጥፋት ይሄ መልካም አጋጣሚ ነው ስራ ለሚፈጥሩ ወጣቶች በዚህ ዘርፍ ኢንቨስት ለሚያደርጉ ወጣቶችና እኔ እዚህ ውስጥ ገብተው ኢንቨስተሮች ኢንቨስት ቢያደርጉ ስራ ወጣቶችም እንደዚሁም ደግሞ ማይክሮ ፋይናንሶችና የመሳሰሉት ሌላ ለስራ ዕድል መፍጠር እንትን የሚሉ ይሄን አጋጣሚ ቢያዩት በከተማ እየተፈጠረ ያለው ምክንያቱም የወተት ፍላጎት መጨመሩ ይቀጥላል ምክንያቱም የሰዎች የገቢ ሁኔታ እየተሻሻለ ነው ከተሞች በጣም እየተስፋፉ ነው ትልልቅ ተቋማት ሆቴሎች በጣም እየሰፉ ነው ለማኪያቱም ለምንም ወተቱ እየፈለጉ ነው ህብረተሰቡም እንግዲህ ግንዛቤ እያደገ ወተት እንደልጁም ለራሱም መጠቀም ጀምሯልና ስለዚህ ገበያው ወደ ኋላ የሚል አይደለም ገበያውስ ካለ ድርሞ የማምረት ኃላፊነት ውስጥ እንገባለን ማለት ነው ስናመርት በርግጥም ወተት አስፈቅደን አይደለም እናልበው ከተመረተ በኋላ የግድ ማለባለን ካለብን ግን መሸጥ አለብን ያንን መሰረተ ልማቱን በትክክል መዘርጋት ከመንግስት የሚጠበቅ ኃላፊነት ነው እንደዚሁም ደግሞ ኢንቨስተር ጋው ደግሞ እንትኑን ሰብስቦ መውጣት ከመ ከኢንቨስተር ከስራ እድል ከመፈልጉ ወጣቶች ይልቁንም ከሴቶችና ወጣቶች በጣም በዚህ በኩል ምክንያቱም ወተታብት የሴቶች ቢዝነስ ነው በገጠር እና ይሄንንም እድል መጠቀም ያስፈልጋል ግን እውቀቱስ ወደ ገበያ ይዘውት ከመጡ በኋላ سنናሳድገው ወደ የሚያቀርቡላችሁ ፕሮሰስ አድርገው አቀነባብረው ወደ ገበያ የሚያቀርቡ አካላት ጋር ይዘው ሲመጡ የጥራት ችግሮች በርግጠኝነት ይገጥማቸዋል ብዬ እገምታለሁ እነሱ ላይ ይሰለጠናሉ እነዚህ ሴቶች ኢኮኖሚያቸው ይደጉማል ወተት ግን በጎን እውቀቱስ አለ በርግጥ ያው እንግዲህ በጣም በሰፊው እስካሁን ድረስ የሰራነው ስራ ይሄን ስርነቀል በሆነ መልኩ አሳክቶታል ብለን መናገር አንደፍር ነገር ግን ጀምሯል ምክንያቱም መንግስት በርካታ የበገጠር የልማት ጣቢያ ሰራተኞች አስቀምጧል እንደዚሁም ደግሞ በወረዳ በክልል ይሄንን ዘርፍ ለመደገፍ የተቀመጠ መዋቅር አለ በዚህ ዘርፍ የሚሰሩ ዴቨሎፕመንት ፓርትነሮች በርካታዎች አሉና ስልጠና ከላይ እስከታች በየአመቱ በተደጋጋሚ ይሰጣል አሁን ምንድነው የወተት ሀብት ዘንድሮ የሰጠነው ስልጠና ዘንድሮ ላናይ እንችላለን ምክንያቱም ይሄ ምንድነው የወሊድ እድሜያቸው ረጅም ነው ዛሬ የወተት ሀብት ልማት ውስጥ የገባ ሰው ዛሬውኑ ወተት ማለብ ላይ ጀምር ይችላል ምክንያቱም ግብአቶቹ በዚህ መልክ ተዘጋጅተው የሚገኙ ስላልሆኑ ፕሮሰስ ሊጠይቁ ይችላሉ ነገር ግን ስልጠናዎቹ ባለፉትም ጊዜ እየተሰጡ ናቸው ግን ተጠናክረውም ወደፊትም የሚሰጡ በመሆኑ ምክንያት ይሄንን ግንዛቤ ፈጥሮ ዘርፉ ውጤት የሚያመጣ እና እንግዲህ ባንድ ድጋይ ስንት ወፍል እንደለው እንደምንችል ነው የኢኮኖሚ ዘርፉ ይደግፋል የኒውትሪሽን ችግሩን ይቀርፋል በዚህ መልክ ነው የምንሄደው ስለ ጥራት በመናነሳበት ጊዜ ወተት በባህሪው በአካባቢ ያለው ሽታ ይወስዳል በአካባቢ ባለው ነገር ጋር በቀላሉ ይበከላል ስለዚህ ለወተት ብለን የምንለው ውሃ ምን ያህል ንጹህ እንደሆነ እንኳን ማሰብ ነው ለወተት ብለን የምናስበው ቃ ምን ያህል ንጹህ እንደሆነ ማሰብ ነው ምክንያቱም ወተት ስንጠጣ ሴፍ የሆነ ወተት መጠጣትን ነው ማሰብ ያለብን የተበከለ ወተት ጤናችንም ሊበክል ይችላልና እኛንም ሊያሳምም ይችላልና ለፍጡር ምጥ ምግብ ነው ስንል ለባክቴሪያውም ነው ለፈንገሱም ለቫይረሱም ነውና እነኚህንም ጭምር ለነሱም ይመቻቸዋል እዛ አካባቢው ላይ በጣም እንትና እንዳይበከል ተጠንቅቆ ጥንቃቄ ይዞ ወተትን በስርዓቱ ገበያ እስኪደርስ ድረስ በሁሉም ሴት ሰንሰለቶቹ ላይ ጥንቃቄ ተደርጎለት እንዲደርስ መደረግ ይኖርበታል እስኪ ወደ
ወደ ገጠሪቱ አካባቢ እንውሰደውና ይሄንን ጉዳይ ከብት በየቤቱ እንግዲህ አንድ ላምም ቢሆን አይጠፋም። ልጆች ግን ያችን ወተት ማይቀምሱበት ወጣ ተሽጣ ሳንቲም ብትመጣ የሚመረጥበት ሁኔታ አለ። የተመጣጠነ ምግብ እጥረት ባለበት አካባቢ ላይ ሁሉ ወተትን እንደ የምግብ ጠቀሜታውን የማያገኙ ህጻናት አሉ። እንግዲህ እሷን መልክትም ምን ያህል ጠቃሚ እንደሆነ እናንሳት። መልካም። ያው ይሄ በሁለት ከፍለን እንየው። በአንድ በኩል ያው እንግዲህ የወተት ሀብት በነገራችን ላይ ስቲዲ ኢንካም ስሩአውት ዘይር ነው የሚባለው። አመት ሙሉ ገቢ ነው፣ ዛሬም ገቢ ነው፣ ነገም እንደዚህ አይነት ገቢ ሌላ የለም። አንድ ቤተሰብ ውስጥ ዛሬም ነገም ከነገ ወዲያ ጠዋትም ማታም የሚገኝ የለም እና በዚህ ዘርፍ ገቢውን ለማምጣት ሲሄዱ ቤታቸው ለመሙላት እንደዚህ የጎደላቸው ነገር ወይም ቀጣይ ኢንቨስትመንት እርሻውን ለማሳመር የመሳሰለ ነገር የሚሰሩ ይሄ በኢኮኖሚው ፕሪንሲፕል ጤናማ ነው፣ ትክክል ነው። ነገር ግን ምን ይጎላል? በዚህ በኩል ደግሞ ኒውትሪሽኑ ጤናማ ማህበረሰብ በኒውትሪሽን የበለጸገ ጥሩ አይምሮ የበለጸገ ህፃን ዜጋ ለመፍጠር ደግሞ ሌላ ባይኖረን ኖሮ ገዝተን የምናመጣው የነበረን ነገር ግን አውጥተን ሸጠን እንደገና ደግሞ ልጆቻችን ማስራብ ደግሞ በሌላ በኩል መታየት ያለበት ነው። ለዚህ ለእኔ መፍትሄ ነው ብዬ ማምነው በቂ ማምረት ነው፣ ለገበያም የሚሆን እንደገናም ደግሞ መልሶ ለራስም ለቤተሰብም ኮንሰምፕሽን የሚሆን ነው። ያለው ገዝቶ እንዲጠጣ የሌለው ደግሞ ሸጦ እንዲቀመጥ አይነት አስተሳሰብ መኖር አይኖርበትም። ለቤተሰብ ማምረት ከቤተሰብም በላይ ተጨማሪ ማምረት የሚለው ነገር ላይ ትኩረት ተሰጥቶ ያው የምርትና ምርታማነት ማሻሻል ፓኬጆች የተዘጋጁ አሉ፣ በርካታ ናቸው። በዋናነት ግን በአራት ይከፈላሉ። እነኚህን ተጠንቅቀን በመውሰድ የተሻሉ ዝርያዎች በመያዝ እነኚህ እንስሳት ደግሞ እነሱ እንዲያመርቱ ራሳቸው ደግሞ በጥራት መመገብ አለባቸው፣ በበቂ ሁኔታ መመገብ አለባቸው። ያን በማስተካከል ጤናቸውን መጠበቅ፣ ጤናቸው ስንጠብቅ ለሁለቱም ነው። የእንስሳት ጤና መጠበቅ በነገራችን ላይ የሰው ጤና ለመጠበቅ ነው፣ ሳይንሱ ይሄ ነው እና ጤናቸውን በመጠበቅ ምርታማነታቸው እንዲያድግ በማድረግ እና በመጨረሻ ደግሞ የተመረተው ምርት ቅድም እንዳልኩት ገበያ እንዳይጣ እንዳያበላሽ ደግሞ ተጠንቅቆ ከገበያ ጋር በማስተሳሰር ምርት እንዲያድግ ምርታማነት እንዲያድግ። ስለዚህ እነዚህ የቤተሰቦች ሁለቱንም ያሳካሉ፣ ለቤተሰብም የሚሆን ለገበያም የሚሆን ያሳካሉ ማለት ነው። እሺ፣ እንግዲህ ባሳለፍነው ሳምንት በተለያዩ እንቅስቃሴዎች እንዳከበራችሁት የወተት ቀን ሰምተናል። ምን ምንድን ነው የተካሄደው? ደግመን እናንሳው። መሪ ቃላችሁስ ምንድን ነበር? ያው መሪ ቃሉ ከዓለም አቀፉ የዚህ የወተት እንትን የተገኘ ነው። ለወተት ቀን ኩባያችን እናንሳ፣ ሬይዝ ኤ ግላስ የሚል መፈክር ነው ያለው። በርካታ ስቴክሆልደር ነው በዚህ በዓል እንትን ያለው፣ ከሁሉም የሚኒስትሮች እስከ ሁሉም አብዛኞቹ ሚኒስትሮች በነገራችን ላይ ለኒውትሪሽን ሴንሲቲቭ አግሪካልቸር ሲግናተሪ ናቸው። ከዚህ ከነኝ ሚኒስትር የሚወክል ተጠርቶ ነበረ። እንደዚሁም ደግሞ ከክልል ደግሞ እንደዚሁ ከተለያዩ ቢሮዎች ከግብርናና እንስሳት ሀብት፣ ከትምህርት ሚኒስቴር፣ ከጤና ጥበቃ ሚኒስቴር እንደዚህ ያሉ በሙሉ ተጠርተው ነበረ። ከማህበራት ከአቀናባሪዎች ነው እና በዚህ መድረክ ላይ የተለያዩ ኢቬንቶች ነው። አንደኛ እለቱን የሚዘክሩ መዝሙሮች ተቀርበዋል። ድራማ ነበረን፣ መነባንቦች ነበሩን፣ ጥናታዊ ጽሁፎችና እንደዚሁም ደግሞ የወተት ሀብት በማክሮና ማይክሮ ሌቨል ያለው ኮንትሪቢሽን በሀገሪቱ ሶሽዮ ኢኮኖሚክ ኢምፖርታንሱ ላይ ጥናታዊ ጽሁፎች፣ ባለሙያዎች ደግሞ የተደገፈ የፓናል ዲስከሽኖች አካሄደን ነበርና ስለዚህ የተሳካ ነበር ማለት ይቻላል። ይሄን ቀን በድጋሚ ደግሞ ሰኔ 5 ላይ ጫንጮ ላይ ከተማሪዎች ጋር ፕላን አድርገናል፣ ከ900 ያህል ተማሪ ጋር ለማክበር። እዚያ አካባቢ የመረጥንበት ምክንያት አካባቢው ዘመናዊ የወተት እርባታ ኤክሰርሳይዝ ማድረግ የጀመረ ለገበያ ማምረት የጀመረ አርሶ አደር ያለን እና ከመሆኑ ጋር አካባቢ ለማነቃቃት ሆን ብሎም ለገበያ ከማምረትም በላይ ቅድም ያነሳነውን በቤተሰብ ደረጃ ደግሞ ስለመጠቀምም ያነሳንበት ነበርና የዓለም የወተት ቀን ኩባያችን እናንሳ መርህ ነው። ይሄ እንግዲህ ቡናም እየጠጣን ወተትም እንድጠጣ የሚል አቅርበናልና እንድትቀበይን ትትና። እሺ፣ እንግዲህ ይህንን ቀን ስናስብ ስናነሳ የተለያዩ እንቅስቃሴዎች እንዲደረጉበት ነው ፍላጎት በጣም በሰፊው ያለበት፣ ቢሰራበት ደግሞ ጥሩ ሀብት ያለን ነገር ነው እና ባለ ሀብቶችም እንዲገቡበት በዛው እያበረታታን ነው። የእሁድን በኢቢኤስ የቡና ሰዓታችን ላይ ወተት ነበር ሀሳባችንና ወደ ሌሎቹ ዝግጅቶቻችን እንሻገራለን።